ትልቁ ጉድ ነገር ነው። ይሄን አመት በተመለከተ አንድ የተናገረኝ ጌታ በልቤዎች ያስቀመጠው ነገር ነው እናንተ የምናገረው። ከኢትዮጵያ ተነስቼ ወደዚህ የላሮፕላን ላይ ዲቮሽን አረግ ነበር መጽሐፍ አነብ ነበርና ዮሐንስ ወንጌል ምዕራፍ 15 ላይ ያነበብኩኝ ስለ ፍሬያማነት ይናገረኝ ነበር እግዚአብሔር። ይሄ ምን ገባበት አመት የፍሬያማነት አመት። አሜን። እስኪ አሜን አሜን። አሜን። የምን አመት ነው? የፍሬያማነት። እንግዲህ ብዙ ታሪክ አለው። ኔክስት ዊክ በሚቀጥለው ሳምንት እሁድ ያበሻ ክሪስማስ ነው። እዛ ጋር ዝርዝር ሐሳቡን ነግራችኋለሁ በውስጥ ያለውን ነገር። ነገር ግን በድፍኑ እንዲሁ በተቀሉ ዛሬ ለእናንተ የምናገረው አንድ ቃል ከዚህ ይዛችሁ ተምትሉት። ዛሬ የተመከርንበት ትናንት የተመከርንበት ትናንት ከትናንት ነገር የተመከርንበት እግዚአብሔር ጠቅልሎ አንድን ነገር በልቡ ያረገዘው ነገር ቢኖር ምንድን ነው? ያንተን ፍሬያማነት የሚፈልግ አምላክ። አሜን። እስኪ አሜን አሜን። የዳናችን እግዚአብሔር አንደኛ ከቅዱስ ፍሬያማነት ከፊት ይሰላል ወደሱ መቅረብ ይሻልናል ብሎ ሲል ፍሬያማነት እንሰላየለ። እስኪ አሜን አሜን። ያመት የምን አመት ነው? አውጁ ሁላችሁ ጆቻችሁን ከፍ አርጉና the years of barrenness የመካንነት አመት አለፈ። ያለበለበለም አመት አለፈ። የድርቀት አመት አለፈ። የውርደት አመት አለፈ። የልቅሶ አመት አለፈ። እግዚአብሔር ወልዳን ነው ያስወልዳን ዛሬ ፍሬያማ ያደርጋል። In the name of Jesus, የተለየ የክብር አመት በፊታችን ስለመጣ እናመሰግናለን። የፍራማነትን አመት ጌታ እግዚአብሔር በልቡ ሊያድርግ ያለው ታምራት ያውቅ ነበርና ሊፈርድናቸው ብሎ ይሄን ጠየቃቸው። ዛሬ በፊታችን ያለውን አስገራሚ አመት በልቡ ይዘር በፊቱ ሴሌብሬት እንድናረግ ጣፋጭን መንፈስ ሰጠ። ኢሞሽናል ሃይፕ ለተጠን ብቻ አይደለም፣ ነገር ግን የፍራማነት አጀንዳ ስላለ በኢየሱስ ክርስቶስ ቅዱስ ነዘል ዓለማችን ተቀበለ ተሞላ። ነገ በዚህ አመት በሚቀጥለው አመት በዚህ ጊዜ ይሄ ጉባኤ እጆቻችሁን ከፍ አድርጉ። ይሄ ጉባኤ እጆቻቸውን በፊት ያነሱት ሁሉ የፍሬያማነትን ነዶ ይዘው በፊት የሚያመሰግኑበት ነገር ይብዛላቸው። መባረክ ይሁን በቤታቸው በመዋቃቸው መባረክ በአካውንታቸው መባረክ በሪሌሽንሺፓቸው መባረክ በነገር ሁሉ መባረክ ይሁን። እግዚአብሔር አምላክን እንደባረከው ጉባኤ ይሄ ጉባኤ አስፈሪነቱ እና ግርማው በሰዎች ሁሉ ፊት እንዲታይ የሚገለጥ ይሁን። እግዚአብሔር አምላክ ከማደሪያው ይባርካችሁ። መልካም አዲስ አመት ይሁንላችሁ። ተባረኩ ድብልቅ